ሰላም ለእናንተ ይሁን ያባቴ ብሩካን እንዴት ናችሁ ደና ናችሁ እግዚአብሔር አምላክ የተባረከ ይሁን በሰላሙ ጌታ እኛም በሰላም አለን እግዚአብሔር አምላካችን የተባረከ ይሁን ሁሉ እንደምንለው ለዚህ ቻናል ጎልደን ኔሽን ኦፍ ጋድ የሚል ዩቲዩብ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቪዲዮችን ለማየት ላይክ ሼር ኮሜንት እነዚህ ነገሮች በማድረግ እንድትጀምሩ በጌታ ፍቅር ድጋሚን ላሳስባችሁ ወዳለሁ ስለዚህ ከእናንተ መልካም ሐሳብ ሁሉ ጊዜ እንጠብቃለን ሁሉ ደግሞ መልካም የሚያደርግ አምላክ አለ ነገር ግን የእግዚአብሔር ልጆችም መልካምነትን ያደርጋሉ እና ስለዚህ ይሄን እንድታደርጉ ድጋሚ አበረታታችኋለሁ ደግሞ ይሄን ያደረጋችሁ ያላችሁ ሰዎች አይዞ በርታ ያላችሁ ያላችሁ ሰዎች እግዚአብሔር አብስቶ ይባርካችሁ ዘመናችሁ ይባረክ እግዚአብሔር ከክፉ ሁሉ ይጠብቃችሁ በደሙ ይሸፍናችሁ ደግሞ እንጸልላችኋለን በርቱ ዛሬ ደግሞ እግዚአብሔር በልቤ አንድ ቃል አምጥቷል ይሄን ቃል አብረን እናያለን ትንቢተ አሞጽ ምዕራፍ 5 ቁጥር 13 ላይ እንደዚህ የሚል ቃል አለ ይሄን ቃል አንብና እንጸልያለን ስለዚህ ክፉ ዘመን ነውና በዚያ ዘመን አስተዋይ የሚሆን ዝም ይላል መጽሐፍ ቅዱስ በተለይ ይሄን ሐሳብ አጽንኦት ሰጥቶ የሚናገርበት ኢሹ አለው ወይ ምክንያት አለው ስለዚህ ክፉ ዘመን ነውና በዚያ ዘመን በምን ዘመን በክፉ ዘመን አስተዋይ የሚሆን ዝም ይላል እንጸልይ እግዚአብሔር አምላክና አባቴ ሆይ በጌታ በኢየሱስ ክርስቶስም ለእያንዳንዳችን ማስተዋል እንድሰጠን እንደ ቃልህ ደግሞ እግዚአብሔር አምላክ መናገር እንደ ቃልህ መኖር እንዲሆንልን በኢየሱስ ክርስቶስም እያንዳንዳችን እንድትረዳን እጸልያለሁ በዚህ እግዚአብሔር አምላክ ሆይ ክፉ ዘመን ትውልድ እግዚአብሔር አምላክ እንዳሻው የሚኖርበት ዘመን ብዙ አስተዋዎች ማምለጥ የሚችሉ አምልጠው የሚያስመልጡ እንዲነሱ በዚህ ደግሞ ብዙዎችን እንድታበረታታቸው ለብዙዎች እንድትናገራቸው በኢየሱስም እንጸልያለን ሁሉ ላንተ ክብር ይሁን ክፉ ሁሉ በኢየሱስም ጸጥ ይበል እጅ በእኛ ላይ ትሁን እናመሰግናለን በጌታ በኢየሱስም አሜን ይሄን ቃል ከልጅነታችን ጀምሮ ሲሰበክ ሰምተናል ትንቢተ አሞጽ ላይ ምዕራፍ 5 ቁጥር 13 ጀምሮ ምናገረው ስለዚህ ክፉ ዘመን ነውና በዚህ ዘመን አይደለም ነው በዚያ ዘመን የሚመጣው አለ ማለት ነው በዚያ ዘመን አስተዋይ የሚሆን ዝም ይላል ብሎ ይናገራል እሱ ቀጥሎ ደግሞ እንደዚህ ላይ በህይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ እንዲህም እናንተ ደግሞ ተናገራችሁ እንደተናገራችሁ የሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል እንዲህም እናንተ እንደተናገራችሁ የሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል ቁጥር 18 ክፉን ጥሉ መልካሙንም ውደዱ በበሩም አደባባይ ፍርድን አጽኑ ምናልባትም የሰራዊት አምላክ እግዚአብሔር ለዮሴፍ ቅሬታ ይራራ ይሆናል ስለዚህ ጌታ የሰራዊት አምላክ እግዚአብሔር እንዲህ ይላል በየአደባባዩ ሁሉ ላይ ዋይታ ይሆናል እያለ የሚቀጥሉ ድምጾች አሉ የስለሚመጣው ዘመን ሲናገር ብዙ ነገሮችን ይናገራል ለዚህ ዘመን ግን እንዳሻን እንዳንኖር መጽሐፍ ቅዱስ ሲናገር ምሳሌ ውስጥ ስለማስተዋል ብዙ ይናገራል የማያስተውል ህዝብ ይገለበጣል ይላል አያችሁ የማያስተውል ህዝብ ይገለበጣል አንደወዲህ ይላል ጸንቶ መቆም ያቅተዋል የማያስተውል ህዝብ እግዚአብሔር እንድናስተውል ይፈልጋል ምክንያቱም ኤፌሶን ላይ መጽሐፍ ቅዱስ ሲናገር ዘመኑ ክፉ ነውና ቀናቶቹ ክፉ ናቸውና ዘመንን ዋጁ ይላል ጥበብ እንደጎደላቸው እንደሞኞች አትኑ ይላል የማያስተውሉ ሞኞች ናቸው ማለት ነው የማያስተውሉ ጥበብ የጎደላቸው ናቸው ማለት ነው ማን ምን እንደሆነ አያውቁ ሚበላቸው ሚጠቅማቸው ለይቶ አያውቁ ማለት ነው ዛሬም ሰው በየፊናው የሚነጉድበት ዘመን ሰው በየፊናው የሚሄድበት ዘመን ብዙ ነገር እንዳሻው የሚኖርበት የሚናገርበት ዘመን እግዚአብሔር ካስተዋዎች እንደዚህ ይፈልጋል የማያስተውል ህዝብ እነሆ የትም መድረስ አይችልም
እግዚአብሔር እንድናስተውል ይፈልጋል። በሁሉ አቅጣጫ አስተውለን እንድንናገር፣ አስተውለን እንድናገለግል፣ አስተውለን እንድንራመድ እግዚአብሔር ይፈልጋል። አንደኛ ሳሙኤል ላይ ምዕራፍ 18 ላይ ሳኦል ዳዊትን እጅግ ፈራው ብልህ ስለሆነ 18 14 ቁጥር ላይ ዳዊት በአካሄዱ ሁሉ አስተውሎ ስለሚያደርግ ሳኦል እጅግ ፈራው። አያችሁ፣ ስለማስተዋል ነው ዛሬ የምናገረው። አስተዋይ ግን ዝም ይበል። አስተዋይ ግን ዝም ይበል። በምን ዘመን? በክፉ ዘመን። በምን ዘመን? ኃጢአት በበዛበት ዘመን። በምን ዘመን? ክፋት በበዛበት ዘመን አስተዋይ ዝም ይበል። ስለዚህ እግዚአብሔር እንደዚህ እንድንሆን ይፈልጋል። በዚህ ቃል አሁን እንደዚህ ምናገረ እንድናስተውል፣ ዘመኑን እንድናስተውል፣ በማስተዋል እንድንዋጀው እግዚአብሔር ይፈልጋል። አስተዋይ ግን ዝም ይበል ነው። አስተዋይ ዝም ይበል። ያወራውን ሁሉ ውሸት ያወራውን እውነት እንትን ያለውን እውነቱ ውሸቱ ሳይለይ ምናምን መሄድ የትም አይደርስም። ስለዚህ በማስተዋል እንድንሄድ ይፈልጋል። ቁጥር ምዕራፍ 18 ቁጥር 14 ላይ ሳኦልን ስናገር ዳዊት በአካሄዱ ሁሉ አስተውሎ ስለሚያደርግ፣ ጠጠር ሲለቅም አስተውሎ ነው፣ ወንጭፍ ላይ ሲከት አስተውሎ ነው፣ ጎልያድ ግንባር ላይ ሲመታ አስተውሎ ነው፣ የቱ ጋር መመታት እንዳለበት አውቆ ነው። የማናስተውል ከሆነ ጠላትን ምኑ ጋር እንደምንመታ አናውቀው፣ ማን ጠላታችን እንደሆነ ማናውቀው። ስለዚህ አስተውሎ ስለሚያደርግ ይላል ሳኦል እጅግ ፈራው። በጠላቶቻችሁ ዘንድ እጅግ እንድትፈሩ ትፈልጋላችሁ? መፈራት በእናንተ ላይ እንዲመጣ ትፈልጋላችሁ? መፈራት በአንቺ ላይ እንዲመጣ ትፈልጋለሽ? አስተዋይ ሁኝ። አስተዋይ አስተዋይን በመጽሐፍ ቅዱስ አስተዋዮችን እግዚአብሔር የሚያስተውሉ ሰዎችን ይፈልጋል። የማያስተውል ሕዝብ ደግሞ ይገለበጣል። ማስተዋል የሌላቸውን መጽሐፍ ቅዱስ ዝንጉ ይላቸዋል። ማስተዋል የሌላቸውን መጽሐፍ ቅዱስ ሞኞች ይላቸዋል። ሞኞች የሚበላቸውን የሚጠቅማቸውንም አያውቁ። ከተበዘበዙ በኋላ ታልፎ ከተሰጡ በኋላ መውጣት ወደማይችሉበት ነገር ውስጥ ከገቡ በኋላ ነው ትንምሎት እንድናስተውል ይፈልጋል እግዚአብሔር። ወደ ልባችን እንድንመለስ ይፈልጋል እግዚአብሔር። የት ነው ያለነው እንድንል ይፈልጋል እግዚአብሔር። እንደ እግዚአብሔር ቃል እየርኩ ነው ወይ እንድንል ይፈልጋል እግዚአብሔር። ስለ እንዲህ አይነት ማስተዋል ወደ አእምሯችን ወደ ልባችን ዛሬ እንዲያቃጭል፣ ምንድን ነው ምን እየሆነ ነው ብለን እንድናስተውል፣ ምን እየተሰራ ነው ብለን እንድናስተውል፣ ዘመኑን እንድናስተውል፣ ጊዜውን እንድናስተውል፣ ቀኖቹን እንድናስተውል፣ እየተፈጸመ ያለው እየሆነ ያለው ነገሮች ሁሉ ወደ ፍጻሜው የመጨረሻው ዘመን ምልክቶች ጋር እየፈጠንን ነው። እኛ ግን አናውቀው አናስተውሎ። እሁድ ቀን በቤተ ቁጭ ብዬ ደረጀ ሙላቱ ሚኒስትር ላይ ይሰማ ነበርና ላይቭ ገብቶ በጣም ይከታተለው ነበር። በጣም ያዘንኩት ትውልድ መልካም ነገር መካሪ የሚገስጸውን ሰው አጃቢ የለው። እኔን ጨምሮ የሚከተለው እኔን ጨምሮ ላይቭ ላይ ገብቶ እንግዲህ በስንት ዘመን በጽድቅ የምናቀው በስንት ዘመን በአቋሙ ጸንቶ የቆመ ወንድማችን ነው። ሶስትና አራት ሰው ነው ወጣ ገባ እያለ የሚገባው። በተቃራኒ ደግሞ ዘመናዊ ስትከፍቱት ቀልድ ያለበትን ስትከፍቱት የሆነ ነገር ሲከፍቱት 700-800 ሰው በላይቭ ይከታተለዋል። ይሄ እንደ ክርስቲያን እናስተውል፣ እንደ ክርስቲያን እናስተውል። ጳውሎስ በሚያባብል ቃል አልመጣውም። ዛሬ በሚያባብል ቃል የመጣውን ሁሉ ምናደርግ ከሆነ እያስተዋልን አይደለም፣ እየጠፋን ነው። አንድ ነገር ሊበላችሁ ወደ ቄራ በፊት ተራግር እንደሆነ አላውቅም። አሳማ የባቄላ ፍሬ ጠብ እያደረገበት ባቄላ ፍሬ ጠብ እያደረገ ሰውየው ይሄዳል። አሳማው ግን ባቄላ ፍሬ ይከተልና ይሄዳል። መጨረሻ ግን የት ገቡ? የቄራ በር። ያወቀው የት ነው? የቄራ በሩ ከተዘጋ በኋላ ነው። አያችሁ፣
በሚያባብል ቃል ብዙዎች ወደ ጋናማ እሳት ሊከቱን ይችላሉ። በሚያባብል ቃል ብዙዎች ወደ ጥፋት ሊያመሩን ይችላሉ። አናቀው ስለዚህ እንድናስተውል ይፈልጋል። ህብረት ምናረግበት ቦታ እንድናስተውል ይፈልጋል። የዛን ጊዜ ዳዊት እንደ ጎልያድ ጦር አልያዘም፣ እንደ ጎልያድ ሰይፍ አልያዘም፣ እንደ ጎልያድ ጋሻ አልያዘም፣ እንደ ጎልያድ ብረት አልለበሰም። አስተውሎ ስለሚያደርግ ጠላት እጅግ ፈራው ይላል። በኢየሱስ ክርስቶስም የሚመጣው ዓመት አስተውላችሁ ከመሄዳችሁ የተነሳ አስተውላችሁ ከመራመዳችሁ የተነሳ በጠላት ዘንድ የምትፈሩ ሰዎች እግዚአብሔር ያደርጋችሁ። የምትከብዱ ሰዎች ዋው! እሱ ባለበት ዘፈን፣ እሱ ባለበት ሐሜት፣ እሱ ባለበት ጥላቻ አይሆን። እንደዚህ ሊባል ቀጥሎ ደግሞ አስተውሎ የሚያስተውሉ ሰዎች የሚያደርጉትን ነገር ይናገራል። አስተዋዮች የሚሰሩትን ነገር ይናገራል። ምን ይላል? ምን ይላል? በህይወት ትኖሩ ዘንድ ይላል። የሚገርማችሁ ነገር ቁጥር 10 በህይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ። አያችሁ፣ አስተዋዮች በህይወት ለመኖር መልካሙን እንጂ ክፉን አይፈልጉ። አስተዋዮች በህይወት ለመኖር መልካሙን ይፈልጋሉ። እሱ ብቻ አይደለም፣ እናንተ እንደተናገራችሁ የሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል። ሁለተኛ ደግሞ ከአስተዋዮች ጋር እግዚአብሔር ይሆናል። ከአስተዋዮች ጎን እግዚአብሔር ይቆማል። ከሚያስተውል ህዝብ ጋር እግዚአብሔር አብሮ ይሆናል። ዮሴፍ ብልህ ነበር ይላል። አያችሁ፣ እግዚአብሔር ከእሱ ጋር ነበር። የሚሰራው ጠንቅቆ የሚያውቅ ሰው አይወርቅም። እግዚአብሔር አብሮት ይቆማል። እሱ ብቻ አይደለም፣ ክፉን ጥሉ፣ ምንዝርናን ጥሉ፣ ውሸትን ጥሉ፣ እርኩሰትን ጥሉ፣ በጎ ያልሆነው ነገር ሁሉ ጥሉ፣ ተባበሩ አይልም መጽሐፍ ቅዱስ? ይልቁን በብርሃን እናጋልጠዋለን እንጂ ይላል። የጨለማውን ስራ በብርሃን እናጋልጣለን እንጂ አንተባበርም። አያችሁ፣ ዮሴፍ እኮ ከወንድሞቹ ክፋት ጋር አይተባበርም። ይልቁኑ አብጥቶ ለአባቱ ይነግራቸው ነበር። ስለዚህ ከጨለማ ስራ ጋር አትተባበሩ። ለምን? ክፉን ጥሉ። አስተዋዮች ክፉን ይጠላሉ፣ እርኩሰትን ይጠላሉ፣ ጉቦን ይጠላሉ፣ ዘረኝነትን ይጠላሉ፣ እርኩሰትን ይጠላሉ። ዛሬ እንዲህ አይነት መንፈስ እግዚአብሔር ያግባብን በኢየሱስ ስም። ቀጥሎ ደግሞ መልካሙንም ውደዱ ይላል። አስተዋዮች መልካሙን ይወዳሉ። አስተዋዮች መልካም የሆነው ነገር ይወዳሉ። ጂሰስ ነው በናዝሬቱ ጌታ በኢየሱስ። ስለዚህ አያችሁ፣ እኛ የእግዚአብሔርን ቃል ስንናገር ሁሉ እንፈራለን ማለት ነው። ሰዎች ደንግጦ ይልሉ ሁሉ ይችላሉ። በጌታ በኢየሱስም ዛሬም የምናስተውልበት አቅም በእያንዳንዳችን ላይ ይምጣ። መልካሙን ይወዳሉ። በበር አደባባይ ፍርድን አጽኑ። በበር አደባባይ ፍርድ ማለት ትክክል ሀቁን፣ ይሄ የኔ ወገን ነው፣ ይሄ የኔ አይደለም ብለህ አይደለም። በበራችሁ አካባቢ ፍትህ ይሁን፣ ሀቅ እውነት ይሁን። በቃ እውነትን ፍረዱ፣ ለእውነት ቆሙ። አስተዋዮች ለእውነት ይቆማሉ። የዚያን ጊዜ የሰራዊት አምላክ እግዚአብሔር ለዮሴፍ ቅሬታ ይራራ ይሆናል። እግዚአብሔር ለቅሬታ ይራራል የዚያን ጊዜ። ስለዚህ ዘመኑ ክፉ ነው፣ አስተዋይ እንሆን ዝም ይላል። ስለዚህ ዛሬ አስተዋዮች እንድንሆን እግዚአብሔር ይናገረናል። ምን እየዘመር አስተውለን እንድንዘምር። አያችሁ፣ አስተውለን እንድንዘምር፣ አስተውለን እንድንሰብክ፣ አስተውለን እንድንማር፣ አስተውለን እንድንሄድ፣ አስተውለን እንድንራመድ እግዚአብሔር ይፈልጋል። ዛሬ በኢየሱስ ክርስቶስ ጳውሎስ ለጢሞቴዎስ እንደዚያ 2:5 ለጌታም በነገር ሁሉ ማስተዋልን ይስጥ። እኔ እንደዚህ ሊባርካችሁ በሚቀጥለው ዘመናት የምትኖሩበት ዘመናት 2015 በሉ፣ ከዛ ቀጥሎ በምድር የምትኖሩበት ዘመን ጌታም በነገር ሁሉ ማስተዋልን ይስጣችሁ። ጌታም በነገር ሁሉ ማስተዋል ይስጥሽ። ጌታ በነገር ሁሉ ማስተዋልን ያብዛላችሁ። ቪዲዮአችንን ሰብስክራይብ
ሼር ላይክ ኮሜንት ማድረግ እንዳትረሱ በጌታ ፍቅር አብስተም ጨምረን ላሳስባችሁ ወዳለሁ። እግዚአብሔር የቀረውን ዘመን በማስተዋል ይባርካችሁ። በማስተዋላችሁ የተነሳ ጠላታችሁ ይፍራችሁ። የእናንተ አትፍሩ፣ እናንተ አትደንግጡ። እናንተን ባየ ቁጥር ጠላታችሁ ይደንግጥ። እግዚአብሔር የማስተዋል መንፈስ በላችሁ ላይ ይልቀቅ። በኢየሱስ ስም በዚህ ተባረኩ።